ሰላም ጤና ይስጥልን። እንዴት ናችሁ? በያላችሁ በሰላማችሁ ይብዛ። ወንዴ ነኝ አለው ጠፋም ለምትሉ ብቅ እያልኩ እንግዲህ አንዳንዴ መልእክት እንደዚህ አስተላልፋለሁ በቻናሌ ላይ አዲስ ከሆናችሁ ሰብስክራይብ በማድረግ እንግዲህ ሌሎች እንዲያዩት ቪዲዮውን ማድረግ ትችላላችሁ። እናንተ ሰብስክራይብ በምታደርጉ ጊዜ ወይም ደግሞ ላይክ ሼር በምታደርጉ ጊዜ ሌላው ሰው ይሄ ቪዲዮ ለካ ይጠቅማል ብሎ ይጠቀማል ማለት ነው፣ ወይም ደግሞ እንዲያይ ያደርጋል። ዩቲዩብ እንደዛ ነው የሚያደርገው። ስለዚህ መረጃዎችን መለዋወጥ መልካም ነው። ዛሬ እንግዲህ ምናልባት አጭር መልእክት ነው ያለኝ። ሁለት ነገሮች ናቸው የምናገረው። የመጀመሪያው ከኮቪድ ጋር በተያያዘ ኮንፊውዥን አለ። አሁን ደግሞ እንደገና ከቫክሲኑ በኋላ እንግዲህ ክትባቱን ከወሰደ በኋላ ሰው እንደገና ክትባቱን የወሰደው ራሱ ከቆይታ በኋላ ቫይረሱን እያገኘ ያለበት ሁኔታ ነው ያለው። ስለዚህ ያለን አማራጭ በእያንዳንዱ ቦታ በምንንቀሳቀስበት ጊዜ ራሳችንን መጠበቅ ብቻ ነው። ሌላ ምንም አማራጭ የለውም ለጊዜው። አሁንም ጥናት እየተደረገ ነው። ትንሽ ግራ የሚያጋቡ ነገሮች አሉና እሱን ረጋ ብለን እንግዲህ እንጠብቃለን። አዲስ ነገር ይመጣ ይሆናል። ያንን እንግዲህ ምንም ልል አልችልም፣ ምክንያቱም ጥናቶች እየተደረጉ ስለሆነ እና ሁለተኛ ዶዝ ያስፈልጋል ወይ ሌላ ቡስት የሚያደርግ ነገር ያስፈልጋል ወይ እያሉ ነው። እስኪ ጥናቶቹን እንጠብቅና የሚሆነው እናያለን። እስከዛ ድረስ ግን ያው ሁልሽም ማስክ እንደኔ ይዛችሁ ትሰራላችሁ ማለት ነው። አሁን ለቪዲዮ ስል ያወለኩት በነገራችን ላይ እዚህ ሰው የለም አጠገቤና፣ ስለዚህ ቪዲዮን ሰራ ነው ያወለኩት። ሁለተኛው ብዬ መናገር የምፈልገው ነገር ምንድን ነው? አንድ ነገር ልንገራችሁ። በተለይ በውጭ ዓለም የምትኖሩ አሜሪካ፣ አውስትራሊያ፣ ጀርመን ዌሬቨር የእጅ ሙያ በጣም ቀላል ስራ ሰርታችሁ ጥሩ የምታገኙባቸው ነገሮች ላይ ብዙ ጊዜ አነሳለሁ፣ አልፎ አነሳለሁ እና ዛሬ ምናልባት ላንሳ ብዬ የወሰድኩት ምንድን ነው፣ መኪናዬ ትንሽ ጭረት ነበረባት እና እስቲ ዋጋውን አስገምቼ ሊሆን፣ ምክንያቱም ያንን ራሳችሁን ልትሰሩት የምትችሉት ነገር ነው፣ ግን ሙያው ያስፈልጋችኋል፣ መልመድ አለባችሁ። ያንን ተምራችሁ በጣም ጥሩ ሜክ የምታደርጉበት ስራ አይነት ነው። ብዙ ሰው የማይሞክረው ነው። ለምሳሌ ጋራጅ ያላችሁ አላችሁ፣ ጋራጅ የሌላችሁ ደግሞ ሙያውን ብትለምዱትና ብትሰሩት በጣም አሪፍ ነገር ነው። ትንሽ ጭረት ነች፣ እውነቴን ነው የምላችሁ። በምን ልውሰድ ልለካና እችን የምታህል ከዚች እዚች የምታህል ነች ጭረቷ፣ ከዚች እስከዚች እችን ሳይዝ የምታህልና እሷን የምታህል ጭረት እና ትንሽ የጎረበጠች ነገር አለች እና እሷን ለማስተካከል እስቲ ዋጋ ላስገምት ብዬ መኪና ወሰድኩኝና ስንት ቢሉ ጥሩ ነው? $1670 ነው ያሉት። 1600 ለመቀባት ብቻ ነው። ኢማጂን ለመቀባት ብቻ ማለት ነው 1700 ምናምን ያሉት እና ይሄን ሳስብ ግን ለምን ቁጭ ብሎ ቤት ሙያውን መማር የሚፈልግ ሰው ለምን መኪና ቀለም መቀባት ማስተካከል ለምን አይማርም የሚል እና ይሄን ነገር ካየሁት ነገር ነው። ምክንያቱም ያን ያህል አንድ ሰው ሜክ የሚያደርግ ከሆነ ቀለም አቀባብን ለምንድን ነው የማይማረው ሰው የሚል እውነቴን ነው። እኔ በሆነ አድርገዋለሁ፣ እኔም አድርገዋለሁ። እኔ አሁን ምናልባት እንዴት እንደሚቀባ ራሱ እንትን ባደርግ ነው ልሰራው የምችለው ነገር ነው። ቤት ውስጥ በጣም በሚገርም ሁኔታ የእጅ ሙያ በጣም ውድ ነው። በውጭ ሀገር ውጭ የምትኖሩ እና የእጅ ሙያ መማር በጣም አስፈላጊ ነው እና ትንሿ ቀለም መቀባት ያን ያህል የምታስከፍል ከሆነ እናንተ በጣም ብዙ ሜክ ልታደርጉ ትችላላችሁ ማለት ነው፣ ጋራጅም ሆነ ሌላም ቦታ። ስለዚህ ጋራጅ ያላችሁ ደግሞ የሜካኒካል ስራ ብቻ ነው የምትሰሩት። ብዙዎቻችሁ ሜካኒካል የሆኑ ነገሮችን ስለሚሰሩ ሜካኒካል የሆነ ነገር ነው አበሻው በአብዛኛው የሚሰራው የሜካኒካል ነገር ነው እና ከጎን ቀለም መቀባት ቀለም ቦዲንም እዛው የምትሰሩ ቢሆን ኖሮ በጣም አሪፍ ነው። አሁን እኔ አብዛኞቹ አበሾች ጋር ስደውል፣ ኢትዮጵያውያን ጋር ስደውል ሜካኒካል የሆነ ነገር ራሳቸው ይሰራሉ። ከሜካኒካል ውጭ ወይም ደግሞ የመኪና ቴክኒክ ነገር ሲበላሽ ነው የሚሰሩት። ከዛ ውጭ ቦዲ ወይም ሰውነቱን አይሰሩትም። ሰውነት ቦዲ ሲባል ሌላ ቦታ ነው የሚልኩት። ለምን? ቀለም አቀባባን ብቻ ትሬኒንግ ከወሰዳችሁ፣ ቀለም አቀባብ እንዴት እንደሚቀባ በስርዓት ከወሰዳችሁ በኋላ በስነ ስርዓት ሽው አድርጋችሁ ትንሽዬ ነገር አስተካክላችሁ በሺዎች የሚቆጠሩ ዶላር ሜክ ማድረግ ትችላላችሁ። እና ያ የኔ አመለካከት ነው። ምናልባት አስተያየት ልትሰጡበት ትችላላችሁ። ሙያ ውስጥ ገብታችሁ የምትሰሩ አላችሁ። ቴክኒካሊ ቤት ውስጥ እኔ ትናንሽ ነገር ነው የሚሰራው፣ ራሴ ነው የሚሰራው። ግን ቀለም መቀባት ቴክኒክ ይፈልጋል። አንደኛ በጣም ዘዴ ይፈልጋል እና መኪናንም ላለመበላሸት ሲባል ዝም ብለን እንዳንሞክር ተበላሹ ቀለሞች ምናምን የሚስተካከሉትን በዘዴ ሊሆን ይችላል እና ይህችን ነገር መልእክት ላስተላልፍ ብዬ ነው። የትም ቦታ ላይ ያላችሁ ስራ አይናቅም፣ ሁሉ ነገር እና እስካስገኘ ድረስ ጥሩ እስከተከፈላችሁ ድረስ ስሩ። ምን ችግር አለው? እውነቴን ነው። ሞራላችሁ መጥቶ ትሰሩታላችሁ። በተለይ የእጅ ሙያ ደግሞ ጥሩ ነው፣ ለጤናም ጥሩ ነው እና እኔ ከጤናም አንጻር ስራ በጣም ጥሩ ነው። የሚያሰራችሁ የሚያሯሩጣችሁ ነገር ካለ ቢግድ ሰውነታችሁ ሁሌም እንቅስቃሴን ይለምዳል እና ደስ ይላል እና ያንን እንድታደርጉ ነው። እንግዲህ ለዛሬ ያለችን ሁለት መልእክት ነች። ኮቪድን በተለይ
እባካችሁ በተቻለ መጠን አሁንም ገና ስለሆነ ጠብቁ፣ ራሳችሁን ጠብቁ። ስለዚህ እንደዛ አድርጉ። በተረፈ ግን ሰፋ ያለ ዝግጅት አዘጋጅቼ እመጣለሁኝ። በተለይ አሁን ከሆድ ድርቀት ጋር የሚቀጥለው ላይ የጤና ፕሮግራም አለኝ። ጠብቁ። ቻናሌ ላይ ሰብስክራይብ አድርጉና ፒስ። ሰላም ቆዩልኝ። ባባይ። መልካም ጊዜ